አረስተ ዜና በአፋር ክልል የዱብቲ ወረዳ መምህራን የሶስት ወር ደሞዝ ስላልተከፈለን በችግር ላይ ወድቀናል አሉ። በአዲስ አበባ ከተማ የአየር ብክለት አሳሳቢ ደረጃ ላይ መድረሱ ተገለጸ። ከውጭ በጋዛ የሐማስን የጦር መሪ ለመግደል ኢላማ አድርጎ ተፈጽሟል በተባለ ጥቃት ከ90 በላይ ሰዎች ተገደሉ። ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜና ተጀምሯል። ከሰዓቱ ዜና ጋር ይድነቃቸው ተሾመ በመልክት ቋንቋው ዳይት ጎሴ ከኛ ጋር ቆይታ ያደርጋል። አብራችሁን ቆዩ። ወደ ቀዳሚው ዜና ተሻግረናል። የኢፌድሪ ጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብራኑ ጁላ ከሞሮኮ ወታደራዊ ልዑካን ቡድን ጋር ተወያዩ። ፊልድ ማርሻል ብርሃኑ ጁላ በሞሮኮ ምክትል ኢንስፔክተር ጀነራል ስታፍ ሜጀር ጀነራል አዚዝ ኢድሪስ የተመራውን ወታደራዊ ልዑክ በጽፈት ቤታቸው ተቀብለው በልዩ ልዩ ወታደራዊ ጉዳዮች ላይ ውይይት አድርገዋል። በውይይታቸውም ፊልድ ማርሻል ብርሃኑ ጁላ ከዚህ በፊት በሁለቱ ሀገራት መካከል ለረጅም ጊዜ የቆየ ታሪካዊ ግንኙነት መኖሩንና በተለያዩ ጉዳዮች ምክንያት ግንኙነቱ ተቋርጦ የቆየ መሆኑን አውስተዋል። አሁን የተዘጋውን በር ከፍተን አዲስ የግንኙነት መስመር ለመዘርጋት ውይይትና ጉብኝት ማድረጉ መልካም ነገር ነውና እጅግ ደስተኞች ነን ብለዋል። ከዚህ በፊት የፌዴሪ መከላከያ ሚኒስቴር ሉካን ቡድን በሞሮኮ ጉብኝት ያደረገ ሲሆን በሚቀጥሉት ተከታታይ ቀናት የሞሮኮ ወታደራዊ ልዑክ በተቋሙ የተለያዩ ክፍሎች በመዘዋወር ይፋዊ የስራ ጉብኝት ያደርጋል። ከጉብኝቱ በኋላ የሚደረገው የሐሳብ ልውውጥና ውይይት በቀጣይ በሁለቱ ሀገራት መካከል ለሚደረገው ወታደራዊ ስምምነትና የአፍሪካዊ ወንድማማችነት መንፈስ ታላቅ መሰረት ይጥላል ሲሉ ውይይቱን የተካፈሉት የመከላከያ የውጭ ግንኙነትና ወታደራዊ ትብብር ዋና ዳይሬክተር ሜጀር ጀነራል ተሾመ ገመቹ መናገራቸውን ከመከላከያ ሰራዊት ማህበራዊ ትስስር ገጽ የተገኘው መረጃ ያመለክታል። አገልግሎት ሰጪ ተቋማት በቀላሉ ሊቀዳ የማይችል አሰራር ተግባራዊ ባለማድረጋቸው ሐሰተኛ ሰነድ የተበራከተ መምጣቱ ተገለጸ። በበጀት ዓመቱ ከተያዙት ሐሰተኛ ሰነዶች ውስጥ አብዛኛው የማንነት ማረጋገጫ መታወቂያ መሆኑን የሰነዶች ማረጋገጫና ምዝገባ አገልግሎት አስታውቋል። መሰረት ባዩ ተጨማሪ አላት። ሐሰተኛ መታወቂያና ሌሎች ማስረጃዎችን በመጠቀም ከጉጭ የሚሰሩ ስራዎች በመኖራቸው እርምጃ ሲወሰድባቸው ይስተዋላል። ከዚሁ ጋር ተያይዞ በበጀት ዓመቱ ውስጥ ከሐሰተኛ ሰነዶች ጋር ተያይዞ 1429 ሐሰተኛ ሰነድ ጥቅም ላይ እንዳይውል መደረጉን ከሰነዶች ማረጋገጫና ምዝገባ አገልግሎት ያገኘነው መረጃ ያመለክታል። ሐሰተኛ ሰነድ እየተበራከተ የመጣው አገልግሎት የሚሰጡ ተቋማት ከሐሰተኛ ሰነድ ጋር ሊመሳሰል በማይችል መልኩ ወጥና አስተማማኝ የሆነ የአሰራር ስርዓት ባለመዘርጋታቸው መሆኑን የሰነዶች ማረጋገጫና ምዝገባ አገልግሎት የህዝብ ግንኙነትና ኮሙኒኬሽን ስራ አስፈጻሚ አለምሸት መሸሻ ገልጸዋል። የሐሰተኛ ሰነድ መበራከት ተቋሙ በሚሰጠው መደበኛ አገልግሎት ስራዎች ላይም ተጽዕኖ እንደሚፈጥር አስረድተዋል። የሐሰተኛ ሰነድ መበራከት በተለይም ደግሞ የማንነት ማረጋገጫ መታወቂያ ነው አብዛኛውን ቁጥር የሚይዘው። ይሄም የሚሆነው ምንድነው? ያው መታወቂያ ከተለያየ አካባቢ ይዘው የሚመጡ ተገልጋዮች ስላሉን ነው። አብዛኛዎቹ ተገልጋዮች እውነተኛ የማንነት መገለጫ መታወቂያቸውን ወይም ፓስፖርት ወይም መንጃ ፈቃዳቸውን ይዘው ይመጣሉ። አንዳንድ ተገልጋዮች ግን ለተለየ ለግል ጥቅም ሲባል ሐሰተኛ ሰነድ የሚያቀርቡበት ሁኔታ አለ። ይህ የሚሆንበት ዋናው ምክንያት በአገሪቷ ውስጥ ወጥ የሆነ በቀላሉ ተመሳስሎ ሊሰራ የማይችል የራሱ ሴኩሪቲ ፊውቸር ያለው መለያ ኮዶች ያሉት መታወቂያ የሚሰጠው በተለያዩ የሀገሪቱ ክፍል ያለው መታወቂያ የሚሰጠው አካል ያንን ደረጃ ባለመጠቀሙ ምክንያት የሚፈጠር ክፍተት ነው። ሐሰተኛ ሰነድን ለመቆጣጠር በርካታ ስራዎች እየተሰሩ ቢሆንም ሙሉ ለሙሉ መቅረፍ አለመቻሉን ተናግረዋል። ሐሰተኛ ሰነድ የዜጎችን መብት የሚያሳጣ በመሆኑ አገልግሎቱ ከሌሎች ተቋማት ጋር በቅንጅት እየሰራ እንደሚገኝም አብራርተዋል። ተጠርጣሪዎች ሐሰተኛ ሰነድ እያቀረቡ ለመገልገል ጥረት የሚያደርጉበት ሁኔታ አለ። ይህንን ደግሞ እኛ ከልምድም እንደገናም ደግሞ
ከሚሰጠው አካል የስልክ ግንኙነት በማድረግ ለማጣራት ጥረት እናደርጋለን። አጣራጣሪ ሆኖ ሲገኝ አዲስ አበባ ከተማ ውስጥ ካሉ መታወቂያ ከሚሰጠው ከወሳኝ ኩነት ጋር ከተለያዩ ኃላፊዎች ጋር ያድራሻ ልውውጥ አድርገናል። የበይነ መረብ ትስስርም ፈጥረናል። በተለይ ዲጂታል መታወቂያን በሚመለከት እየተሰጠ ነው። ኦልሞስት እስካሁን ወደ 7 ሚሊዮን የሚደርስ ህዝብ ተመዝግቧል። ይሄ ደግሞ በቀጥታ ከመረጃ ቋታችን ጋር ተስስር በመፍጠር አንድ ሰው ሙሉ መረጃውን ከዛ የማግኘት የምንችልበት እድል እየተመቻቸ ነው። እዚህ ሁኔታ ችግሩ ሊቀረፍ ይችላል ማለት ነው። አገልግሎቱን የሚሰጡ ተቋማት አሰራራቸውን በማሻሻል ሐሰተኛ ሰነድን መከላከል እንደሚጠበቅባቸውም ተመላክቷል። ተመልካቾቻችን ከኢሳት ነጻ የህዝብ ሚዲያ የሚተላለፈው የሰዓቱ ዜናውንም እንደቀጠለ ይገኛል። አብሮነታችሁ አይለየን። በአዲስ አበባ ከተማ የአየር ብክለት አሳሳቢ ደረጃ ላይ መድረሱ ተገለጸ። የዓለም የጤና ድርጅት ለአካባቢ ብክለት መጠን ካስቀመጠው ልኬት አንጻር የአዲስ አበባ ብልጫ ያለው መሆኑ ተነግሯል። በሌላ በኩል በመዲናዋ በቅርቡ በባለኮከብ ሆቴሎች ላይ የተካሄደው የአካባቢ አስተዳደር ስርዓት ጥናት ውጤት በቀጣይ ለሚደረገው የሆቴሎች የኮከብ ደረጃ ምደባ እንደ መለኪያ ሊወሰድ እንደሚችል የቱሪዝም ሚኒስቴር ገልጿል። ሃይማኖት ደስታ ተጨማሪ አለው። የአካባቢ ብክለት የሰው ልጅ እንቅስቃሴ በአካባቢው ላይ የሚያደርሰው ጎጂ ውጤት ተብሎ ይገለጻል። በዚህ ሰው ሰራሽ ችግር ምክንያት በመላው ዓለም ሕይወቱ የሚያልፍ የሰው ቁጥር ከጊዜ ወደ ጊዜ እየጨመረ መሄዱን ጥናቶች ያሳያሉ። በዚሁ ረገድ በተለይ በኢትዮጵያ በአዲስ አበባ ከተማ የሚታየውን የአየር ብክለት መቆጣጠርና መከላከል ካልተቻለ በ2017 ዓ.ም እስከ 2700 ሰዎች እንደሚሞቱ የአካባቢ ጥበቃ ባለስልጣን መግለጹ አይዘነጋም። በመዲናዋ ከሚስተዋሉ የብክለት አይነቶች መካከል በተለይ የአየር ብክለት አሳሳቢ ደረጃ ላይ መድረሱን የአዲስ አበባ አካባቢ ጥበቃ ባለስልጣን ገልጿል። ባለስልጣኑ የችግሩን ጎጂነት ለመቀነስ የተለያዩ ስራዎች እየተሰሩ እንደሚገኝም አመልክቷል። ለአብነትም ይህንን ችግር በመከላከል ንጹህና ጽዱ ሀገርን ለትውልድ ለማስረከብ ብክለት ይብቃ ውበት ይንቃ በሚል መሪ ሀሳብ በመጋቢት ወር ንቅናቄ ተጀምሯል ብሏል። ንቅናቄው አዎንታዊ ተጽዕኖ እያስገኘ መሆኑንም ባለስልጣኑ ገልጿል። በመጪዎቹ 3 ወራት ተጠናክሮ እንደሚቀጥልም የባለስልጣኑ ስራ አስኪያጅ ድዳ ድሪባ አስረድተዋል። አሁን 3 ወር አለን፣ 3 ወር እንሰራለን። አሁንም ለምሳሌ በዚህ ወር በአፈር ላይ ነው የምንሰራው። የሐምሌ ወር የአፈር ብክለት ላይ ነው የምንሰራው። ነሐሴ ወር ደግሞ የድምፅ ብክለት ላይ ነው የምንሰራው። ቀጥሎ መስከረም ላይ የድምፅም የአፈርም የውሃም የፍሳሽም እንደገና የሌሎች ብክለቶችን ሊያስከትል የሚችል ካልተሰራበትና በአግባቡ ካልተያዘ እነኝ ብክለቶች ሊያስከትል የሚችል በደንብ ከሰራንበትና በአግባቡ ስራ ላይ ካዋለን ደግሞ ሊያስቀር የሚችል የአካባቢና ማህበረሰብ ተጽዕኖ ግምገማ ላይ ትኩረት አድርገን ግንዛቤ እንፈጥራለን። ከዚሁ ጋር ተያይዞ ባለፉት 2 ዓመታት የአካባቢ ብክለት ባስከተሉ ከ2000 በላይ ተቋማት ላይ እርምጃ መወሰዱን ስራ አስኪያጁ አክለዋል። ከ10000 በላይ ነው ቁጥጥር አድርገን የደረስባቸው። ከዛ ውስጥ ያጠፉትንም እየቀጣን ወደ ከ2000 አካባቢ የሚሆኑ እየቀጣን ቅጣቱ ማስጠንቀቂያን በመስጠት ቤቶችን ማሸግ ለምሳሌ የድምፅ ብክለት የሚያደርሱ፣ የሽታ ብክለት፣ የውሃ ብክለት የሚያደርሱ የጭፈራ ቤቶች፣ የሬስቶራንቶች፣ ሆቴሎች እንደገና ደግሞ የፍሳሽ ብክለት የሚያደርሱ ጋራዦች፣ መኪና የሚያጥቡ የሚታጠብበት ቦታ እንደዚህ አይነት በየቦታው የዞርን እስከ ብሎክ ድረስ እያየን በሕግ የተቀመጠላቸውን ስታንዳርድ ጠብቆ ስለመሄድ አለመሄዳቸው ቼክ ስናደርግ ነው የነበረው። በሌላ በኩል ባለስልጣኑ በቅርቡ በመዲናዋ ለመጀመሪያ ጊዜ በተወሰኑ ባለኮከብ ሆቴሎች ላይ የአካባቢ አስተዳደር ስርዓት ጥናት አካሂዷል። በግምገማው መሰረትም በተለይ በቆሻሻ አወጋገድ፣ በውሃና በኃይል ቁጠባ ሆቴሎች ዝቅተኛ አፈጻጸም እንደተገኘባቸው ተመልክቷል። በዚሁ ረገድም የተገኘው የጥናት ውጤት በቀጣይ ለሚሰጠው የሆቴሎች የኮከብ ደረጃ ምደባ እንደ መለኪያ የሚወሰድበት ሁኔታ ይኖር ይሆን ስንል ቱሪዝም
ቱሪዝም ሚኒስቴርን የጠየቀን ሲሆን የቱሪዝም ሚኒስትር ዴታው ስለሺ ግርማ የጥናቱ ውጤት እንደ መስፈርት እንደሚወሰድ ገልጸውልናል። ያንዳንዱ ሆቴል ቅዳሽ ከማስወገድ አንጻር የንጽህና በጣም ሲሪየስ የሆቴል ደረጃ መደባ ክራይቴሪያ ነው። ስለዚህ በአካባቢ ጥበቃ የተሰጠው ክራይቴሪያ ውጤት እስከዛ ድረስ ምደባው እስከሚካሄድበት ጊዜ ድረስ ካላሻሻሉ እና የተሻለ የጥዳጅ ማስወገድ ስራ አስካልዘረጉ በቀጥታ በሚኖራቸው ውጤት ላይ ከፍተኛ የሆነ የውጤት ጉዳይ ላይ ተጽዕኖ ይኖረዋል ማለት ነው። ስለዚህ የእኛና የአዲስ አበባ ከተማ አስተዳደር ይሄ አካባቢ ጥበቃ ጋር የሚሰራው ስራ እጅግ በጣም ተናባቢ እና ተመሳሳይ ናቸው። ሚኒስትር ዴታው በተለይ በሆቴሎች የቆሻሻ አወጋገድ ችግር አሁንም ያልተቀረፈ በመሆኑ በትኩረት ሊሰራበት እንደሚገባ አመልክተዋል። ብክለትን በመከላከል ለቀጣዩ ትውልድ የአካባቢ ተፈጥሮን የማስረከብ ኃላፊነት የሁሉም በመሆኑ ለአካባቢ ጥበቃ በጋራ ሊሰራ እንደሚገባም ተገልጿል። በአፋር ክልል የዱብቲ ወረዳ መምህራን የሶስት ወር ደሞዝ ላልተከፈለን በችግር ላይ ወርቀናል ሲሉ ለኢሳት ተናገሩ። የወረዳው አስተዳደር በሰጠው ምላሽ ችግሩ የተከሰተው በሀገሪቱ ባለው ነባራዊ ሁኔታ እንደሆነ ገልጾ አሁን ግን ለመክፈል በዝግጅት ላይ እንገኛለን ብሏል። መሳይ ገዛኸኝ ተጨማሪ አላት። በኢትዮጵያ ውስጥ የተለያዩ አካባቢዎች ደሞዝ እየተከፈለን አይደለም አለም ተቋርጦብናል የሚል አቤቱታዎችን በስፋት መስማት የተለመደ ሆኗል። ከዚሁ ጋር ተያይዞ በአፋር ክልል ዱብቲ ወረዳ የሚገኙ መምህራንም ተመሳሳይ ችግር አጋጥሞናል ሲሉ ለኢሳት ነጻ የህዝብ ሚዲያ ቅሬታቸውን ገልጸዋል። ቅሬታ አቅራቢዎቹ ከ2012 ዓ.ም ጀምሮ የሚደርሳቸው ጥቅማ ጥቅሞችም እንደተቋረጠ አንስተዋል። ከዚያም አልፎ ያለፉት ሶስት ወራት ደሞዝ ስላልተከፈላቸው በችግር ላይ እንደሚገኙ ተናግረዋል። ሶራችን ነው ይኸው ደሞዝ የለም። እውነቱ ነው የምልሽ፣ አሁን የሆነ ልጆቹ ሁሉ በማልቀስ እያስለቀስን ነው ያለ ነው። ያለ ኑሮ ውድነት ይሄ ነው። ቤት ኪራይ አለ፣ ልጆችም እናስተምርበታል። ቤት ኪራይ አሁን አይገርምሽም? የሶስት ወር ከእናንተ የምናገኘው ነው የምንተዳደረው እኛም። ስለዚህ ማለት ማገኘት የማንችል ከሆነ ልቀቁ፣ በቃ ይኸው ሜዳ ላይ ነው። ከዛ ለቀን ደግሞ አሁን የሚቀበለንም አናገኝም። ሜዳ ላይ ነው በቃ ያለን። 2012 ጀምረን ማግኘት ያለበት ጥቅማጥቅም ልናገኝ አልቻልንም እና አሁን ሶስት ወር ደሞዝ አላገኘንም እስካሁን ማለት። በዚህ ባለው ችግር ታውቀዋለች። ምን አለ? ምንም የለም። ግድ ነው የቀን ስራ ሰርተን ከታች ወርደን ነው እየሰራን ያለ ነው። ለልጆች ሴት ብለን የቀን ስራ እየሰራን ነው እያስፈጠርን ያለ ነው። ደሞዝ አለመክፈሉነት ቤተሰቦቻችን የእሳችን በችግር ላይ ነው። እኛም ራሳችን ችግር ላይ ተጋጠን ከሱቅ የምንበደረው የሚያበድረን አሁን የሚያበድረን አጥተን ያልከፈልነውን ደግሞ ሊሰጥ ማልቻሉ፣ ስለዚህ እኛ ረሀብ ላይ ያሉት ቤታችንም ረሀብ ላይ ያሉት ተከላዊ ከፍተኛ ችግር ሊገለጽ የማይችል ችግር ላይ ያለ። ይህንን ጉዳይ ይዘን በየደረጃው ለሚመለከተው አካል ብናመለክትም አፋጣኝ ምላሽ ማግኘት አልቻልንም ሲሉም አክለዋል። ያልጠየቅንበት ጊዜ የለም። በተደጋጋሚ አንድ እስከ ዋና ርዕሰ መምህራን ወስተ መሳሪያ ከአጃ ወላርባ ጋራ በደብዳቤም በአካልም ተገናኝተን እዛው ወረዳ ላይ ምላሽ ይሰጥቻል ከማለት ውጭ ውሳኔ ሰጥቶ መፍትሄ ሊሰጥ የሚችል አካል አላገኘም። ጠየቅ ነው በየቦታ በየደረጃ ጠየቅ ነው በብዙ ቦታ ደረስ ነው እስከ ፕሬዚደንት ድረስ ግን ጠየቅ ነው መፍትሄ አላገኘም። ይህንን ነገር እስከ ክልል ፕሬዚደንት ድረስ አደረስም ግን ምንም መፍትሄ ማገኘት አልቻልም። የለውም መፍትሄ በቃ ምንም አይነት። በሀገሪቱ ያለው ነባራዊ ሁኔታ ለዚህ ችግር ዳርጎናል ያሉት የዱብቲ ወረዳ ምክትል አስተዳደር ቃሲም ሁሴን በወረዳው ሌሎችም ደሞዝ ያልተከፈላቸው አካላት እንዳሉ ለማወቅ ተችሏል። ደሞዝ ያልተከፈላቸው የሁለት ወር ነው። ምክንያቱ የገቢ ጉዳይ ነው እና ያለው ሀገሪቱ ወደ ያለው ነባራዊ ሁኔታ ነው። ደሞዝ ሙሉ ኢትዮጵያ ችግር አለ። ይሄኛውን ጨምሮበት ነው፣ ይሄ ሐምሌን ጨምሮበት ነው። መምህራን ብቻ አይደለም እኮ ደሞዝ አሁን እንትን እጥረት ያለ ያለ ሌሎች ሰራተኞች አሉ፣ አጠቃላይ ማለት ነው። ሌላ ግን መምህራኖቹ አጠቃላይ ፋይናንስ ኃላፊ ጋር ተነጋግረናል። አሁን ደሞዝ የተሰራላቸው ነው። አሁን ኦልሬዲ ፊርማ እንትን እያደረጉ ነው። እያንዳንዱ ቢሮ እያንዳንዱ ካቢኔ እንፈርማለና ስለዚህ ይከፈላቸዋል። አሁን ኦልሬዲ እንግዲህ አልቋል፣ በዚህ ወይ ይሰጣቸዋል። ምክትል አስተዳደሩ የተቋረጠውን ጥቅማጥቅም በተመለከተ ከ2017 ጀምሮ እንደሚስተካከል አሳውቀውናል። ወደ ሌላኛው ጉዳያችን ስንሻገር በአማራ ክልል ተቋርጦ የቆየው የበይነ መረብ አገልግሎት መስተካከሉ ማህበረሰቡ መረጃ የማግኘት መብቱን እንዲጠቀም ያደርገዋል ሲሉ ነዋሪዎች ገለጹ። በአማራ ክልል 11 ወራት ተቋርጦ የነበረው የበይነ መረብ አገልግሎት ከትላንት ሐምሌ 7
ቀን 2016 ዓ.ም ተመረተ ጀምሮ መከፈቱ ይታወቃል። ይህንን ተከትሎም በበይነ መረብ ምክንያት ተቋርጠው የነበሩ ስራዎች መረጃ በፍጥነት ለማግኘት የሚያስችል መሆኑን የክልሉ ኗሪዎች ተናግረዋል። መስከረም አዲሱ ተጨማሪ አላት። በአማራ ክልል በተከሰተው የጸጥታ ችግር ምክንያት ለ11 ወራት የበይነ መረብ አገልግሎት መቋረጡ የሚታወቅ ጉዳይ ነው። ይህንን ተከትሎም ከሰሞኑ የኢትዮጵያ ቴሌኮሙኒኬሽን አገልግሎት የበይነ መረብ አገልግሎት ጸጥታ ባሉባቸው አካባቢዎች ለማስጀመር ከመመለከታቸው አካላት ጋር ውይይት እያደረገ መሆኑን ኢሳት መዘገቡ የሚታወስ ነው። ይህ ከተገለጸ ከቀናት በኋላ 17 በሚደርሱ የክልል ከተሞች የበይነ መረብ አገልግሎት ማስጀመሩም ይታወቃል። የበይነ መረብ ወይም ኢንተርኔት አገልግሎት በመዘጋቱ ምን አይነት ጽኖች ነበሩ? አሁንስ ምን አይነት ሂደት አለ ሲል የክልሉን ኗሪዎች ኢሳት አነጋግሯል። ኗሪዎቹ የበይነ መረብ መቋረጥ የመረጃ አገልግሎቶችን ለማግኘት በተለይ ደግሞ የተለያዩ የስራ አድሎችን በኦንላይን ለማመልከት ሲቸገሩ እንደነበርና አሁን ላይ መከፈቱ ጥቅሙ የጎላ መሆኑን ገልጸዋል። ግጭቶች ባለበት አካባቢዎች ላይ ኢንተርኔት መዘጋት ብዙ አይነት ተጽዕኖ ያደርስ ነበር። ለምሳሌ ያክል ከመማር ማስተማር ሂደት ጋር በተገናኘ መረጃዎችን በተገቢውና በፍጥነት ለማግኘት መቸገርና ብዙ አይነት ሌሎች ጉዳቶች ነበሩ። አሁን ግን መከፈቱ በጣም ትልቅ ጥቅም አለው። በጣም ብዙ ነገሮችን አግኝቷል። እንደተከፈተ አካባቢ ያን ያክል አልነበረም። አሁን ግን ወደ ነበረበት ተመልሰን በደንብ አለው። ከተከፈተ ገና ሁለተኛ ቀኑ ነው እኛ ላይ ከደረሰን ማለት ነው። ከተዘጋ አመታችን ማለት ነው። እኛ በኢንተርኔት እና በጨለማ ቤት መኖር ማለት ነው። ብዙ ነገር ለምደን ነበር። የለመድነውን ነገር አጣናል። በቃ ማህበራዊ ግንኙነት የለም። ከምትፈልጊው ሰው ከጓደኛ ጋር ከብዙ ነገሮች ጋር በቃ እንድትቆራረጭ ያደርግሻል። ሶሻል ሚዲያ የሚባል ነገሮች በቃ የሉም ማለት ነው። እኛ ላይ በጨለማ መኖር ማለት ነው። ላይ ደስ ብሎናል። እንግዲህ ተመልሰው የማይቋረጥ ከሆነ በክልሉ ለ11 ወራት ተቋርጦ የነበረው የበይነ መረብ አገልግሎት መጀመር የሚበረታታ ቢሆንም አገልግሎቱ ያልተደረሰባቸው አካባቢዎችንም ታሳቢ እያደረገ እንዲሆን ነዋሪዎቹ ተናግረዋል። ኢንተርኔት ሲቋረጥ እንግዲህ ሰው ከሚዲያ መረጃ ማግኘት አይችልም፣ መረጃ መለዋወጥ አይችልም እና መጠነ ሰፊ ችግር ይኖረዋል። እንደሚታወቀው አሁን ተማሪዎች አሉ፣ ስራ ፕላይ የሚያደርጉ በኦንላይን ነው። ስራ ቅጥር ማግኘት አይችልም ከተዘጋባቸው ኢንተርኔት። ስለዚህ ስራ እድል እንኳን ያድርገው ለመወዳደር እንኳን እድሉን አያገኙም። እንደው ለህይወታቸው የሚጠቅም ቁጥር አንድ እንኳን ነገር ብናይ ሌላውን መረጃ እንኳን እንደው ቢቀርባቸው እንኳን ስራ እንዲጀምሩ እድሉን ላያገኙ። ቴክኖሎጂ ዘመን ነው አይደለ? ይህ በኢንተርኔት ነው ሁሉ ነገር የሚሆነው። ኦንላይን ቢዝነስ የሚሰሩ ይኖራሉ፣ እነሱ ሊቋረጥባቸዋል። ይሄ ነው ደግሞ አሁን መጣ ከተባለ እንግዲህ ጥሩ ነው። በዚሁ እንግዲህ ይቀጥልን ነው የምንለው። ጥሩ ነው። ቅድም እንዳልኩት የዚህ ተቃራኒ ነው። ይሄ በስልክ ተወዳድሮ ያገኛሉ። ኦንላይን ቢዝነስ ስራዎች የሚሰሩ ስራ አሉ። እንግዲህ በመጡ ሰሩ ሁሉ በመልካም ሰርተው ህይወታቸውን ሀገራቸው የሚለውጡ ትውልዶች ስለነሱ ይጠቅማል። ያው ኢንተርኔት በመዝጋት ሰላምን ማምጣት አይቻልም። ያው ትውልዱ ወደ ቴክኖሎጂ እያደገ ነው። እንግዲህ መንግስት ይህን በመዝጋት ምንም የሚያገኘው ኪሳራ እንጂ ትርፍ ነገር የለም። ትውልዱ ላይ ኪሳራ ነው እየደረሰ ያለው እና ኢንተርኔት በመዘጋቱ ያው መጠነ ሰፊ ችግር ነው እያከተለ ያለ። የመብቶችና ዴሞክራሲ እድገት ማዕከል ካርድ የኢንተርኔት አገልግሎት መቋረጡ ዴሞክራሲያዊና ህጋዊ አግባብ አልነበረውም ማለቱም ይታወቃል። ከአገልግሎቱ መጀመር ጋር ተያይዞም ባወጣው መረጃ ዜጎች መረጃ የማግኘት መብት እንዳላቸው በመጥቀስ የበይነ መረብ አገልግሎት መኖር በሀገራዊ ስራ ፈጠራ እንዲሁም ኢኮኖሚያዊ እድገት ላይ የሚያመጣው ተጽዕኖ ከፍተኛ መሆኑም አመላክቷል። በመሆኑም የበይነ መረብ አገልግሎት በሁሉም የክልል አካባቢዎች በፍትሐዊነት እንዲደረስና ህጋዊ ከለላዎች እንዲበጁም ጥሪውን በድጋሚ አቅርቧል። በአማራ ክልል በጸጥታ ችግር ምክንያት መድኃኒት ያቋረጡ ከ8000 በላይ የኤችአይቪ ኤድስ ህሙማን እንዳሉ የክልሉ ጤና ቢሮ ገለጸ። በክልሉ የተፈጠረው የሰላም እጦት መሰረታዊ ክፍተት ከተፈጠረባቸው ማህበራዊ አገልግሎት ሰጪ ተቋማት መካከል በክልሉ ጤና ቢሮ ስር የሚገኙ የጤና ተቋማት በዋናነት ይጠቀሳሉ። የአማራ ክልል የጤና ቢሮ የቲቪ የስጋ ደዌና የኤችአይቪ ኤድስ መከላከልና መቆጣጠር ዲሬክተር ገብሬ ንጉሴ በክልሉ የተፈጠረውን የሰላም እጦት ተከትሎ የኤችአይቪ ኤድስ እና የቲቪ መከላከልና መቆጣጠር ስራ ፈተና ገጥሞት ቆይተዋል ብለዋል። እንደ ዳይሬክተሩ ገለጻ የጸጥታው ችግር የመመርመሪያ መሳሪያዎች እጥረት እንዲያጋጥም ህሙማን ምርመራ እንዳያደርጉና መድኃኒት እንዲያቋርጡ ምክንያት ሆኗል። በክልሉ በተፈጠረው የጸጥታ ችግርና የጸጥታ ችግሩ ተከትሎ በተፈጠሩ ምጣኔ ሀብታዊና ማህበራዊ ችግሮች መድኃኒት ያቋረጡ ከ8700 በላይ የኤችአይቪ ኤድስ ህሙማን መገኘታቸውን ዲሬክተሩ ጠቁመዋል። አሁን ላይ አዲስ ያቋረጡና ቀደም ብለው መድኃኒት አቁሙ የነበሩ ከ11000 በላይ ህሙማን እንደገና መድኃኒቱን እንዲጀምሩ መደረጉንም ዲሬክተሩ ለአሚኮ ተናግረዋል።
በትግራይ ክልል ከእንስሳት ወደ ሰው የሚተላለፍ በሽታ ለመቆጣጠር ለእንስሳቱ ክትባት እየተሰጠ መሆኑ ተገለጸ። በሽታው ከተከሰተበት አካባቢ የሕክምና ባለሙያዎችን በመላክ ከእንስሳቱ ጋር ንክኪ የነበራቸውን ግለሰቦች የከፋ ችግር እንዳያጋጥማቸው ክትባት መሰጠቱን የገለጹት የክልሉ የእንስሳት ጤና አገልግሎት ዳይሬክተር ዶክተር ግርማይ ወልደ ስላሴ ናቸው። በሽታው ከዚህ በፊት በነበሩት ዘመናት በተለያየ ወቅትና አካባቢ የሚከሰት መሆኑን ዳይሬክተሩ ገልጿል። ይሁን እንጂ በክልሉ ድርቅ በመኖሩ በሽታው ዳግም መከሰቱን ተናግሯል። ይህ በእንዲህ እንዳለም ሰዎች ለከፋ ጉዳት እንዳይጋለጡ ቁጥራቸው ከ17600 በላይ ለሚሆኑ እንስሳት ክትባት መሰጠቱን እንዲህ ሲሉም ይገልጻሉ። ለእንስሳት በኩል ወደ 17600 እንስሳቶች ከተናል። ያልተከተቡትም በሙሉ እየፈተሽ 17600 የሆኑ እንስሳቶች የተያዙ እንስሳቶች ከፍና በግ እና የጋማ ከፍ ክትባቶች ሰጥተናል። አሁን ያው አንድ ችግር አለ። ያው ኦሬዲ የክልል ችግር ውስጥ ያለ ይታወቃል። ስለዚህ ካላቸው ችግር የተወሰነ እንስሳቶች ነው ያሉት። ያው በሽታው አልፎ አልፎ ቀደም ብሎም ይታይ የነበረ ነው ማለት እንደ ሀገርም በተለያየ አካባቢ በተለያየ ወቅት በሽታው ይነሳል። ከበሽታው ነፃ የሆነ ሀገር አይደለም። ክልላችን እንደዛ ይነሳል ማለት ነው። ግን አሁን እኛ ክልል ተደጋግሞ የነሳው ግን ምክንያቱም ኦሬዲ ባለፈው ድርቅ ነበር። ስለዚህ በሽታው ደግሞ የባክቴሪያው ተደብቆ የሚቆየው በአፈር ውስጥ ነው። ስለዚህ በጎርፍና በድርቅ ሲሆን አፈሩን ይሄ የሳር ስሩን ሲበሉት አፈሩንና ስፖርን የሚያንገት እድል አላቸው እንስሳቶች። ስለዚህ በዛ እንስሳቶች ይታመማሉ። በክልሉ በህንጣል ወረዳ ከእንስሳት ወደ ሰው በሚተላለፍ አንትራክስ ወይም በመገረም በሽታ ከተጠረጠሩት 22 ሰዎች ውስጥ 4ቱ መሞታቸውን የክልሉ ጤና ቢሮ መግለጹ ይታወሳል። በደቡብ ኢትዮጵያ ክልል ከሰው ኃይል ቁጥርና ስምሪት ጋር ተያይዞ በተፈጸመ ህገወጥ ተግባር ላይ በተወሰደ ማስተካከያ እርምጃ ከ110 ሚሊዮን ብር በላይ ከብክነት መዳኑ ተገለጸ። የክልሉ ርዕሰ መስተዳደር አቶ ጥላሁን ከበደ ለክልሉ ምክር ቤት አባላት የክልሉ መንግስት የ2016 በጀት ዓመት አፈጻጸም ሪፖርት ሲያቀርቡ በበጀት ዓመቱ በቅጥር በዝውውርና በደረጃ እድገት 3229 ፋይሎች ህገወጥ መሆናቸው መረጋገጡን ገልጸዋል። በዚህም በ1998 ፋይሎች ላይ የማስተካከያ እርምጃ መወሰዱን የገለጹት አቶ ጥላሁን ከዚህ ጋር ተያይዞ ሊባክን የነበረ ከ110 ሚሊዮን 439,000 ብር በላይ መዳኑንም አስታውሰዋል። በዚህ ሂደት የተሳተፉ 21 አመራሮች ከኃላፊነታቸው እንደተነሱ ጠቅሰው በ1640 ባለሙያዎችና አመራሮች ላይ ህጋዊና አስተዳደራዊ እርምጃ መወሰዱንም ገልጸዋል። ርዕሰ መስተዳደሩ በሪፖርቱ እንዳመለከቱት በሀገር አቀፍ ደረጃ በተጀመረው የትምህርት ማስረጃ የማጣራት ስራም በክልሉ 3900 የትምህርት ማስረጃዎችን ለማጣራት ታቅዶ 2556 ተጣርተዋል። ያለ አግባብ ተወስዶ የነበረ 13 ሚሊዮን 498,000 ብርም ተመላሽ መደረጉም ተመላክቷል። የአዲስ አበባ ከተማ አስተዳደር አካባቢ ጥበቃ ባለስልጣን ከደረጃ በታች በሚያመርቱ የፕላስቲክ ፋብሪካዎች ላይ እርምጃ ወሰደ። ባለስልጣኑ ከዚህ በፊት ባደረገው ክትትል ድርጅቶቹ ጥፋታቸውን እንዲያስተካክሉ ቢነገራቸውም ማስተካከል ባለመቻላቸው እንዲታሸጉ አድርጓል። በተደረገባቸው ክትትል የፌስታል ምርቶችን ከደረጃ በታች ሲያመርቱ የተገኙና እርምጃ የተወሰደባቸው 8 ድርጅቶች መሆናቸውን ባለስልጣኑ ገልጿል። በደረቅ ቆሻሻ አያያዝና አወጋገድ የወጣው አዋጅ ቁጥር 513/1999 0.03 ሚሜ እና ከ0.03 ሚሜ በታች የሆኑ ከአፈር ጋር መዋሃድ የማይችሉ የፕላስቲክ ምርቶችን ማምረትም ሆነ ወደ ሀገር ውስጥ ማስገባት የተከለከለ መሆኑን ይደነግጋል። ዛሬ የተወሰደው እርምጃም ይህንኑን መነሻ ያደረገ መሆኑም ተገልጿል። በሌሎች ከተቀመጠው ደረጃ በታች በሚያመርቱ ፕላስቲክ አምራች ድርጅቶች ላይም እርምጃው የሚቀጥል መሆኑን የባለስልጣኑ መስሪያ ቤቱ ገልጿል። ከ15,000 በላይ አሽከርካሪዎች በደንብ መተላለፍ መቀጣታቸውን የአዲስ አበባ ከተማ ትራፊክ
ማኔጅመንት ባለስልጣን ገለጸ። ባለስልጣኑ የትራፊክ ቁጥጥር ኩረት አስተዳደር ዳይሬክተር አቶ አያሌው አቲሳ ለአውቶቡስ ብቻ ተብለው የተለዩ መንገዶች ሳይፈቀድላቸው የተጠቀሙ 18506 አሽከርካሪዎች በገንዘብ መቀጣታቸውን ተናግረዋል። ዳይሬክተሩ ለአውቶቡሶች የተለየውን መንገድ እንዲጠቀሙ የተፈቀደላቸው የመንግስት አሽከርካሪዎች አለመኖራቸውን ጠቅሰው በአደጋ ጊዜ ቀድሞ ለመድረስና የጸጥታ ስራ የሚሰሩ አሽከርካሪዎች መንገዱን መጠቀም ይችላሉ ብለዋል። በአሁኑ ሰዓት ለአውቶቡስ ተብሎ የተለዩት መስመሮች 5 መሆናቸውን በመግለጽም ከሜክሲኮ ጀርመን፣ ከሜክሲኮ ስታዲየም፣ ከለጋር ፒያሳ፣ ከላምበረታቤም እና ከገርጂ ቶቶት ጎሮ መሆናቸውን አስታውሰዋል። ወደፊት እየተጠና እንዲሁም የትራፊኩ ፍሰት እየታየ ሌሎች መስመሮች ሊጨመሩ የሚችሉበት ሁኔታ መኖሩንም አቶ አያሌው መናገራቸውን ኤፍቢሲ ዘግበዋል። በሌላ በኩል እግረኞች በኮሊደሩ ልማት በተገነቡ መሰረተ ልማቶች ላይ ሲገለገሉ በተፈቀደላቸው መንገድ ብቻ መጓዝ እንዳለባቸው የአዲስ አበባ ትራንስፖርት ቢሮ አስገንዝበዋል። የታክሲ አሽከርካሪዎችም ለልማት በተሰራው ኮሊደርና ሳር በተተከለባቸው ቦታዎች ተሳፋሪ ማውረድ፣ መጫንና መኪና ማቆም የተከለከለ መሆኑን ማወቅ አለባቸው ሲል ገልጿል። በመሆኑ ማሽከርካሪዎች ተሳፋሪዎችን ለመጫንም ሆነ ለማውረድ መሻገሪያ ቦታ ብቻ እንዲጠቀሙ ቢሮው አሳስበዋል። የተወደዳችሁ ተመልካቾቻችን መረጃዎቻችን አሁንም እንደቀጠሉ ናቸው። አብራችሁን ቆዩ። በበጀት አመቱ በመዲናዋ የሚፈጸም ከባድ ወንጀል በ31% መቀነሱን የአዲስ አበባ ፖሊስ አስታወቀ። የአዲስ አበባ ፖሊስ የ2016 በጀት አመት የስራ አፈጻጸሙን ገምግሟል። ለወንጀል መስፋፋት መንስኤ በሆኑ ሺሻ ማስጨሻ፣ ጫት ማስቃሚያ፣ ቁማር ቤቶች ላይ ከመቼውም ጊዜ በተጠናከረ ሁኔታ ቁጥጥር በመደረጉ በህዝብ የዕለት ተዕለት እንቅስቃሴ ላይ አሉታዊ ጫና የሚያሳድሩ ከባድ ወንጀሎችን መጠን በ31% መቀነሱ ታውቋል። ከታህሳስ እስከ ሰኔ ማብቂያ ብቻ በተሰሩ ልዩ የኦፕሬሽን ስራዎች የተለያዩ ወንጀል ፈጽመው ፖሊስ ምርመራ ካጣራባቸው ወንጀል ፈጻሚዎች መካከል 2341 ግለሰቦች ክስ ተመስርቶባቸው የቅጣት ውሳኔ አግኝተዋል። በከተማ ደረጃ አነጋጋሪ የነበሩ ፈጻሚያቸው ያልታወቀ የግድያ ወንጀሎች ፈጻሚዎቹ ለይቶና ተከታትሎ በመያዝ በኩልም በበጀት ዓመቱ አበረታች ስራ እንደተሰራ በውይይቱ ተነስቷል። ህገወጥ የገንዘብና የጦር መሳሪያ ዝውውርና የኮንትሮባንድ ንግድን ለመቆጣጠር የተደረጉ ጥረቶች ውጤት እንደተገኘባቸውም ለመረዳት ተችሏል። በሌላ በኩል በ2016 በአዲስ አበባ ከ36000 በላይ የትራፊክ አደጋ ያጋጠመ ሲሆን ከባለፈው ዓመት ጋር ሲነጻጸር ከባድና ቀላል የአካል ጉዳት እንዲሁም በንብረት ላይ የደረሰው ጉዳት እየጨመረ ቢሆንም የሞት አደጋ ምጣኔ ግን መቀነሱ ታውቋል። የውጭ ዜና። በጋዛ የሐማስን የጦር መሪ ለመግደል ኢላማ አድርጎ ተፈጽሟል በተባለ ጥቃት ከ90 በላይ ሰዎች ተገደሉ። እስራኤል ጥቃቱ የሐማስን ወታደራዊ አመራር ለመግደል የተወሰደ እርምጃ ነበር ብትልም ሐማስ በበኩሉ በንጹሃን ላይ ያነጣጠረ ጥቃት እንደሆነ ገልጿል። ሙስጠፋ መሐመድ። የሐማስ ባለስልጣንን ጠቅሶ ሮይተርስ እንደዘገበው የቀዳሚው ጥቃት እስራኤል የተኩስ አቁም ስምምነት ላይ ለመድረስ ፍላጎት እንደሌላት ያሳያል ብለዋል። ጥቃቱ ሰለባ የሆኑት አብዛኛዎቹ ሴቶችና ሕፃናት እንደሆኑና አቅራቢያው ወደሚገኝ ናስር ሆስፒታል ለሕክምና እንደተወሰዱ ሮይተርስ ዘግቧል። ነገር ግን ጋዛ ላይ እየተካሄደ ባለው ጦርነት የተኩስ አቁም ስምምነት ላይ ለመድረስ የተያዘው ድርድር እንዳልተቋረጠ ሐማስ መናገሩን ቪኦኤ ዘግቧል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ የሰብአዊ ቀጠና ተብሎ በተሰየመው በካኔሉስ አካባቢ የሚገኘው ስደተኛ ፍልስጤማውያን መኖሪያ አካባቢ ላይ የእስራኤል ጦር ያደረሰው ጥቃትን አውግዘዋል። በጋዛ ምንም አይነት ደህንነቱ የተረጋገጠ ቦታ እንደሌለና በተፈናቀሉ ፍልስጤማውያን ላይ የደረሰው ጥቃት እንዳሳዘናቸው ጉተሬዝ ገልጸዋል። የተባበሩት መንግስታት ድርጅት ዋና ጸሐፊም ህጻናትና ሴቶችን ጨምሮ በሰላማዊ ሰዎች ላይ የሚደርሰውን ግድያ ያወግዛል ብለዋል። ዋና ጸሐፊው የዓለም አቀፍ ህጎች በማንኛውም ቦታ ሊከበሩ ይገባል ብለዋል። ጉተሬዝ ጦርነቱ ማብቃት እንዳለበትና ታጋቾችም እንዲፈቱ ጥያቄ ማቅረባቸውን
አናዶሉ በዘገባው ገልጿል። እስራኤል የሐማሱን የጦር አዛዥ መሐመድ ዲፍን ኢላማ ያደረገም ከፍተኛ የአየር ጥቃት ያካሄደች መሆኑን ተከሳለች። ሐማስ በበኩሉ አዛዡ ደህና ናቸው ብሏል። እስራኤል ጠቅላይ ሚኒስትር ቤንጃሚን ኔታንያሁ መገደል አለመገደሉን 100% እርግጠኛ ሆኖ መናገር አይቻልም ያሉ ሲሆን ስለሁኔታው አሁንም አልታወቀም ብለዋል። መስከረም 26 ሐማስ ጥቃት ሰንዝሮ 1200 የሚጠጉ እስራኤላውያንና የውጭ ሀገር ዜጎች ተገደሉ። 251 ሰዎች ደግሞ ታግተው ወደ ጋዛ ከተወሰዱበት ጥቃት ጀርባ ከሚገኙ ከዋነኞቹ መሪዎች አንዱ ነው ተብሎ ይታሰባል። ሙሐመድ ዲፍ በሌላ በኩል በመቶዎች የሚቆጠሩ እስራኤላውያን ቅዳሜ ዕለት በቴላቪቭ አቅራቢያ በመትገኘው ሬሆቮት ከተማ በመገኘት መንግስት ከሐማስ ቡድን ጋር የታጋቾች ልውውጥ እንዲያደርግ መጠየቃቸውን እስራኤልን ሚዲያ ዋቢ አድርጎ አናዶሉ ዘግቧል። ለሚዲያው ዘገባ የኔታንያሁ መንግስት ስልጣኑን ለህዝብ እንዲመልስና በአስቸኳይ ምርጫ እንዲያደርግ ጠይቀዋል። ግብጽ፣ ኳታርና አሜሪካ በጋዛ የቀሩትን ታጋቾች ለማስለቀቅ ቢሞክሩም እስካሁን ድረስ ግን ሊሳካ አልቻለም። በቀድሞው የአሜሪካ ፕሬዝዳንት ዶናልድ ትራምፕ ላይ የተፈጸመው የግድያ ሙከራ የባይደን አስተዳደር ስህተት ነው ስትል ሩሲያ ገለጸች። ትራምፕ በፔንሲልቫኒያ የምርጫ ቅስቀሳ ላይ ያሉ በተተኮሰባቸው ጥይት ጆሮአቸው ላይ መቁሰላቸው ይታወቃል። ዶናልድ ትራምፕን ለመግደል በተጠነሰሰው ሴራ የባይደን አስተዳደር በቀጥታ እጁ አለበት የሚል እምነት የለኝም ያለችው ሩሲያም የተቀነባበረው ሴራ ግን የአሜሪካ የወቅቱ አስተዳደር ክፍተት እንደሆነ አስታውቃለች። የግድያውን ሙከራ ያደረገው ሰው ወዲያውኑ በመገደሉ የተነሳ የጥቃቱን ዓላማና ከበስተጀርባው የማን እጅ እንዳለበት ለማወቅ አልተቻለም። የሩሲያ ፕሬዝዳንት ቃል አቀባይ ዲሚትሪ ፔስኮቭ በጉዳዩ ላይ በሰጡት አስተያየት ትራምፕ ገለል ለማድረግ ከተደረጉ ተደጋጋሚ ሙከራዎች በኋላ ሕይወታቸው አደጋ ላይ እንደወደቀ ለማንኛውም የውጭ ታዛቢ ግልጽ ነው ብለዋል። የዩክሬን ፕሬዝዳንት ቭላድሚር ዘለንስኪ በመጪው ህዳር በሚካሄደው ዓለም አቀፍ የሰላም ኮንፈረንስ እንደሚሳተፉ አስታወቁ። ፕሬዝዳንቱ በዚህ ለሁለተኛ ጊዜ በሚካሄደው ዓለም አቀፍ የሰላም ኮንፈረንስ ለመሳተፍ ሙሉ ዝግጅት አድርገናል ሲሉም ተደምጧል። ባለፈው ወር በሩሲያና በዩክሬን ሰላም ላይ የሚመክር ዓለም አቀፍ ኮንፈረንስ በስዊዘርላንድ የተካሄደ ሲሆን በዚሁ ስብሰባ ላይ ሩሲያ አልተሳተፈችም። በዚሁ ስብሰባ 100 የሚሆኑ ሀገራትና ዓለም አቀፍ ተቋማት የተሳተፉ ሲሆን ሩሲያ ግን ከናካቴው አልተጋበዘችም ነበር። አሁን ሊደረግ በታቀደው ሁለተኛው ዙር የሰላም ኮንፈረንስም እንደ ቀዳሚ ሁሉ ሩሲያ የማትሳተፍ ሲሆን በዚህ አይነት ሁኔታ የሚካሄደውን የሰላም ኮንፈረንስ ውጤት ብዙዎች መልካም አይሆንም ብለው ይጠረጥሩታል። በሁለተኛው ዙር ዓለም አቀፍ የሰላም ኮንፈረንስ ሀገራቸው ትሳተፍ እንደሆን የተጠየቁት የሩሲያው የውጭ ጉዳይ ምክትል ሚኒስትር ሞስኮ አትሳተፍም የሚል አጭር ምላሽ ሰጥተዋል ሲል የዘገበው ሮይተርስ የዜና ወኪል ነው። የተወደዳችሁ ተመልካቾቻችን ከኢሳት ነፃ የህዝብ ሚዲያ የሰዓቱ ዜና የተከታተላችሁትን ይመስል ነበር። ስለተከታተላችሁን ከልብ ነው የምናመሰግነው። ከሰዓቱ ዜና ጋር ይድነቃቸው ተሾመና በምልክት ቋንቋው ዳዊት ጎሳዬ ከእናንተ ጋር ቆይታ አድርገናል። ጥሩ ጊዜ ከኢሳት ጋር። ሰላም።